ያው እኔ ስመጣ የከፈልኩት እስከ ኮፍራ ተብሎ ነው፣ እስከ ሊቢያ ተብሎ ነው 250 ነው ትከፍላላችሁ የተባለው። ተዘዋዋ ይጫንላል ማለት ነው ከሱዳን። እኛ 250 ከፈልን። ያው በረሃ ላይ ደግሞ አስቀመጥን ማለት ነው 14 ቀን የተቀመጥነው። 14 ቀን ነው በረሃ ላይ የተቀመጥነው ማለት እኛን አራግፎ የት እንደሚሄዱ አይታወቅም። ሄደው እንደገና ሌላ ሰው ጥቁሮች ጭነው ምናምን ነው የመጡት፣ እነ ዳርፎች ምናምኖችን ጭነው ይመጣሉ። በዛ ላይ በአንድ መኪና ላይ እንግዲህ የተጫነው ላንድ ሮቨር ናት። የተጫነው ስንት ሰው መሰለ? 45 ሰው ነው የተጫነው። ከ45 ሰዎች ሁለት ሰው ሞቷል፣ 43 ሰው ነው የገባነው ከመኪና ላይ ወድቀው ማለት ነው። በጥበት ሁለት ልጆች ሞተዋል፣ የአዲስ አበባ ልጆች ሁለት ልጆች ሞተዋል። ታውቂያቸው ነበር? አዎ አውቃቸዋለሁ። ስማቸውን ታስታውሽ? ስማቸውን አስታውሰዋል። ማን ማን ይባላል? ማን ማን ይባላል? ተስፋዬና ያሬድ የሚባሉ ልጆች ቦታ ጠበብን ምናምን በሚባል ሰዓት ሁለቱም ሴቶች ጋቢና ገቡ ተብሎ ጋቢና ይገባሉ፣ ሴቶቹ ማለት ነው። ሴቶቹ ጋቢና ገብተው በቃ እንትን እዚጋና እዚጋ ሆኖ ነው የሚነዱት፣ ጎን ለጎን ሆኖ ነው። በጣም በፍጥነት ነው መኪና አነዳዳቸው። በመሰረቱ በዚህ አጋጣሚ ሳላደንቃቸው አላልፍም። እና እንደዛ እያደረጉ ልጅቷን ለካ ይነካካታል። ምን ይላታል? ሊዳብሳት አልገባ እረፍ ምናምን ስትለው በጀርባ ባለችው በትንሿ ስፖኪዮ ይታያል። እና እኔ አልፈልግም በቃ አውርደኝ ምናምን ነገር ስትለው ሽጉጥ አውጥቶ ያሳያታል። ዝም ብለሽ ቁጭ በይ ምናምን ነገር ማታ ከኔ ነጋ ነው የምታድር ምናምን ነገር እያላት እንትን ይላታል። ጅዳቢያ ሳታርፍ እና እንደገና ለደላላ ጅዳቢያ ደግሞ ሳትከፍል ወደ ማጋዚያ ትገባል። እንደገና ሀዋላ ታስደርጋለህ ወይ ያለን ገንዘብ ትከፍላለህ። እኔ የምከፍለው ገንዘብ ስለሌለኝ ያው ተመተም ተደፍረም ትገባለህ። ሴቶች የሚደርስባቸው ደርሶብን ገባ ነው ወደ ማጋዚ። ጅዳቢያ ሄድን፣ ገንዘብ ስለሌለን እኔ ወደ ኋላ ታስሬ ነበር። ወደ 9 ቀን ነው ምናምን ታስሬ ነበር። የሰውነቴ ሁሉ እንትን ብሏል።